ሰላም ሰላም ጋይስ እንዴት ናችሁ? አሊ አሊፍ ኪንግ ኮም ሰላም ወዲ ቻናል የመጣችሁ ማለት ነው። እዚህ አዲስ ከሆናችሁ እንግዲህ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው። ዛሬ በጣም ይጠቅማችኋል ብዬ ማስበውን ቪዲዮ ይዤላችሁ መጣሁ። ስለዚህ እስከመጨረሻው ድረስ ማየታችሁ እንዳትረሱ። ብዙ ጊዜ እስከመጨረሻው ያልኩ ነው። ዛሬ ግን በደንብ እስከመጨረሻው ማየታችሁ እንዳትረሱ፣ ምክንያቱም ለብዙ ጓደኞቻችሁ ሼር ማድረግ ያለባችሁ ቪዲዮ ስለሆነ ነው። ምክንያቱም በጣም ከድሮ የሆነ የጌሚንግ አስተሳሰብ መውጣት አለብን ብዬ ማስበበት ቪዲዮ ስለሆነ ነው ማለት ነው። ምክንያቱም ይሄ በተለይ በጣም ለስልክ ጌመሮች በጣም ይጠቅማችኋል ብዬ አስባለሁ። ስለዚህ እስከመጨረሻው ማየታችሁ እንዳትረሱ ማለት ነው። ላይክ በማድረግ ደግሞ አልጎሪዝሙ ሰፖርት አድርጉኝ ማለት ነው። እኔ ደም ቻናል በጣም እንዳድግ ይረዳኛል። በምችሉት አቅም ደግሞ ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው። አሁን ወደ ቪዲዮ። ስለዚህ ጋይስ እንግዲህ መጀመሪያው ዛሬ ላስታውቃችሁ የምፈልገው አፕሊኬሽን ምናልባት ትንሽ ሰው ሊያውቀው ይችላል። የተወሰነ ፐርሰንት ልንገራችሁና ስለ አፕሊኬሽኑ ሪቪው ያደርግላችኋል። ስለዚህ አፕሊኬሽኑ ምናልባት ምንድን ነው ጥቅሙ፣ ለምንድን ነው ይኛ ያጋነንከው ካላችሁ፣ ምናልባት የምናውቃቸው እንደ አፕ ስቶር፣ ናይን አፕ፣ ቪድሜት የተለያዩ ሊሆኑ ይችላሉ። እነዚህ ጌሞች ላይ እነዛ የተለያዩ ምናልባት እኛ ፈልገ ነው ግን ስፔሲፊክ እሱን ጌም ላናገኝ እንችላለን። ይሄ አፕሊኬሽን ግን ሙሉ ለሙሉ ኬር ያደርገናል ማለት ነው። ስለዚህ ምናልባት ይጠቅማችኋል ብዬ አስባለሁ እና ለዛ ነው ቪዲዮ እየሰራ ያለሁት። ስለዚህ አፕሊኬሽኑ ሁለተኛ ጥቅሙ ደግሞ ምንድን ነው? ስፔሲፊክ ጌም አግኝታችሁ በጣም በፈጣን ዳውንሎድ ነው የሚያደርገው። እሱ ፓርት በጣም ደስ ይላል፣ በጣም ተመችቶኛል። ላይክ የሁለት ጂቢ ምናምን ኦልሞስት በሀያ ራሱ አይሆንም፣ በአስር ምናምን ደቂቃ ውስጥ ነው ላይክ ዳውንሎድ አድርጎ የሚጨርሰው እና እኔ በጣም አሰብ ነው፣ በጣም ያበደ ነው ተጠቀሙ ካለ ስ ተጨማሪ ደግሞ ሳይዝ ነው። ሳይዙ በጣም ያበደ ነው። ሁለት ጂቢ ምናምን የሚባሉት ጌሞች አፕ ስቶር ወይ ደግሞ ናይን አፕስ የተለያዩ አፕሊኬሽኖች ላይ እንደ ቪድሜት የተለያዩ ምናልባት ጎግልም ላይ ራሱ ሰርች አድርጋችሁን ማገኛቸው ጌሞች እስከ 2 ጂቢ እስከ 3 ጂቢ ከሆኑ ይሄኛው ጌም የተወሰነ ፐርሰንት ይቀንሰዋል። ሰርቨሩ ራሱ ኮንትሮል ያደርግላቸዋል ማለት ነው። በተጨማሪ ደግሞ ራም ወይ ደግሞ ኳሊቲ ወይ ደግሞ ግራፊክስ የምለው ነገር ነው። እሱን ደግሞ የተወሰነ ፐርሰንት ለእናንተ አብላጫ ሰጥቶ በደንብ አሪፍ ኮንትሮል ያደርግላቸዋል ማለት ነው ግራፊክሱ። ምክንያቱም ስልካችን ላይ ምናልባት ብዙዎቻችሁ ላይቭ ስትሪም ላይ እንደዚህ ቪዲዮ ይልኝ እንደዚህ ሪያክት አድርግልኝ ቴሌግራም እንደምትልኩ ሳይሆን ጊዜ ትንሽ ላጊ መሆን ነገር አለው እና ይሄኛው ደግሞ ጌሞችን በጣም በቀላል መንገድ ዳውንሎዳችሁ በጣም በአሪፍ ግራፊክስ እንድጮት ያደርጋል። በተጨማሪ ደግሞ የፒሲ ጌሞች በቅርብ አሁን ካሚንግ ሱን ነው የሚለው ግን ያን ያህል በጣም ቅርብ ቢሆንም ግን ስቲል ናው ዴቨሎፐሮች እስካሁን እየሰሩበት ነው እና የፒሲ ጌሞች እንደ ሂትማን የተለያዩ ጌሞች ይለቀቃሉ እና እነሱ ማግኘት ከፈለጋችሁ ቀጥታ ማግኘት ትችላላችሁ ማለት ነው። ስለዚህ በጣም እሱ ነገር አሳሚ ያደርገዋል ማለት ነው። የአፕሊኬሽን ስም ምናልባት በቲክቶክ ወይ ደግሞ በሌላ ነገር ታውቁታላችሁ። እሱን ከመናገር በፊት አንድ ነገር ልንገራችሁ፣ በጣም ትጠቀሙበታችሁ። ምናልባት ከዚህ በፊት ከኔ ቪዲዮ በፊት የተለያዩ ቪዲዮዎች አይታችሁ ሊሆን ይችላል። እነዛ ቪዲዮዎች እና ማየት ቪዲዮዎች ናቸው። ጌሙን ያሳያችኋል። ከዛም በኋላ ሊንኩን ከፈለጋችሁ ቴሌግራም ቻናል አለን፣ ግሩፕ አለን፣ እነዛ ላይ ማግኘት ትችላላችሁ የሚሉ ቪዲዮዎች ይበዛሉ፣ ወይ ደግሞ ቲክቶክ ላይም እንደዛው። ስለዚህ ይሄኛው ነገር ምን ይጎዳችኋል መሰላችሁ? ክራክ የተደረገ ስለሆነ ምናልባት አፕዴት ካለው ለምሳሌ እንደ ፒኤስ፣ እንደ ፊፋ፣ እንደ ፐብጂ የተለያዩ ጌሞች ሲሆኑ ክራክ የተደረገ ሲሆን አፕዴት በየጊዜው ይመጣል እና አፕዴት ለማድረግ ምናልባት አንድ ኢንስታል ማድረግ አለባችሁ። ጌም እንደልታችሁ እንደ አዲስ መጫን ሊኖርባችሁ ይችላል፣ ምክንያቱም ክራክ የተደረገ ሁለተኛውን ፋይል ለማግኘት ማለት ነው። ይሄኛው ግን ሁሉን ነገር በነፃ ነው። ምንም ነገር አትከፍሉም፣ ምንም ነገር እንትን አትሉም። ስለዚህ በስትክክል በቃ ሁሉን ነገር ማግኘት የምትችሉበት አፕ ነው እና እሱ ነገር በጣም ደስ ይላል። አፕዴት ካለ ሪፈር ያደርጋችኋል፣ አፕዴት ታደርጋላችሁ። በተለይ ደግሞ እንደ ፒኤስ የተለያዩ ጌሞች ደግሞ ስልክ ሊመርጡ ይችላሉ እና ይሄኛው ግን አሪፍ አድርጋችሁ ማግኘት ትችላላችሁ ማለት ነው። አፑ ስም እንግዲህ ታብ ታብ ይባላል። ቲክቶከሮች ካያችሁ እነዚህ ይጠቀሙታል ይህን ስም ና ምክንያቱም አሁን አይምሯችሁ አይጠፋም ማለት ነው። ታብ ታብ ብላችሁ እንግዲህ ጎግል ሰርች ካረጋችሁ ሞር ዲፋይን ያደረግላችኋል ማለት ነው። እሱ ብቻ አይደለም ደግሞ በተጨማሪ ደግሞ ታፕታፕን በቀላሉ ማግኘት ከፈለጋችሁ ደግሞ ዲስክሪፕሽን ላይ ያስቀምጥላችኋል። በጣም ባሪፉ መንገድ ምጦት ያላችሁ ማለት ነው። ምናልባት የምትፈልጓቸው ጌሞች እንደ ሞርታል ኮምባክት የተለያዩ ጌሞች ከሆኑ ደግሞ በጣም ደግሞ ለእናንተ አሪፍ ነው። ምክንያቱም በጣም የሚገርመው ፓርት የፕሌስቴሽን ራሱ ጌሞች በሃይ ኳሊቲ ስክሪን ላይ እንደምትመለከቱት እኔ የተጫወትኩ ነው እና በጣም በሃይ ኳሊቲ ነው የሚያጫወተው። ምክንያቱም በጣም በትንሽ በ43 ሜጋባይት ያን ያህል አይነት ኳሊቲ ያለው ነገር ጭራሻ ኤክስፔክት አላደረግኩም እና በጣም ያበደ ነው። በጣም ኦልዲ ስምላቸው በጣም ድሮ ቻይልድሁድ ብዬ የማስባቸው ጌሞች ላስቴል አግኝቼበታለሁ እና በጣም ያበደ ነው። ካታጎሪ ያለው ሊስታውት አለ ያደረገላቸዋል እነሱ ዴቨሎፕ አድርገው የጨርሱት ጌም ካለ ፍለጅ ታመጡላችኋል። እነዛን ወደ ወደ አጋችሁ መጥቶ ትችላላችሁ ማለት ነው። ታፕታፕ ይባላል የጌሙ አፕሊኬሽን ማለት ነው። ስለዚህ እስካሁን ሰዓት ድረስ ላያችሁን በጣም አመሰግናለሁ ማለት ነው። እዚህ ስክሪን ላይ የምትመለከቱት ጌም ፕሌይ ይቀጥላል ማለት ነው። እስከ ቪዲዮ መጨረሻ አብራችሁ ማለት ነው። በእኔ በኩል ጨርሻለሁ። ፒስ። ስምንት ሰው ነው የቀረና እዚህ ጋር ነው። እዚህ ጋር ነው ተርፈትኝ ቸጋችን ሁላ ቸጋችን ሁላ እና አሉ ነው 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 ፑሽ ፑሽ እናርገው ወደ ብሪክ ቀይረው እስቲ እናጋቸው መጀመሪያ እስከ ሸው እዚህ ቤት ናይስ መጥቷል
No, Nadi, meto. No. Fuck. Nice. One, no? Ante? Ah, ni. Nice. You only with him. Let's see. Let's meet one. Ante. Zigan. No, chug not. Give it to me. I'm not doing more on it. Alain, 2v2. Zone. Team members. I'm not going to be able to do it. Let's go! Let's go!